بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، ودي أتكبرات شو عندما تشي من العالم التقنيو. السلام عليكم ورحمة الله وبركاته. مرحبا بكم بزي أرستيزيو يمتأهو بسلام جبو السلام من دنو التوكل على الله مالت በዛ አርስት ነው የምናጋገረው። ግን አንድ ምገልጸው ወይ ደግሞ ማታሰስባቸው አለ በትግርኛ ትናንት ነበረን ማለት ነው። በእንትኑ በዚህ ጉዳይ የተነጋገር ነው ማለት ነው። ግን አንድ አያ ተሳስቼ ስቀራት ማለት ነው። ትክክል አልቀረኋትም። እሷ ልገልጽ ፈልጋለሁ። السلام عليكم تمال تكرنيا زنبو كوازيا الذين آمنوا ولم يلبسوا إيمانهم إلى ولم يلبسوا زيا جيغا قرار آية ولم يلبسوا تآية مهم سلزخونة تخكل كن قرأو ولم يلبسوا نسك أرات ولم يلبسوا بيك أرهات قنت ككلاي دلم ولم يلبسوا إيمانهم بظلم الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون بزي تنقاقرن نبرتنات ደሞ ዛሬ በአማርኛ እስኪ ትንሽ እቤት ቁጭ ብዬ ስላለው ጉንፋ ይዞኛል ማለት ነው። በቪዲዮ መግባት አልፈለኩም እንትን በድምጽ ብቻ እንደዚህ ላናግራችሁ ፈልጌ ነው። ኢንሻአላህ ሱብሃነ ወተዓላ መጅልስ ዚክር አላህ ያድርግልን በዚህ ሁሉ ሁኔታ ያለው ማለት ነው። በዛ ደሞ ትናንት ምናልባት ተስፋ ያስቆረጥኳችሁ መስሎኝ ተሰማኝ። እኛ ግን አንድ ሙእሚን ግን ተስፋ አይቆርጥም። ፍጹም ተስፋ አይቆርጥም። የፈለገ ይምጣ የፈለገ ችግር ይምጣ አልሙእሚን በፍጹም ተስፋ አይቆርጥም። በአላህ ስብሐ ወተዓላ ላ ተይአሱ ሚን ረሕመቲላህ አላህ ስብሐ ወተዓላ ብሎናል። እና እነዚህ ተስፋ የሚቆርጡ ሰዎች በእስልምና ካፊር ብቻ ነው ተስፋ የሚቆርጠው። ላ ተቅነጡ ሚን ረሕመቲላህ ብሎናል አላህ ስብሐ ወተዓላ። ምክንያቱ እዚህ በዚህ ዓለም ብዙ ነገር ለፈተና ብዙ ነገር ይመጣል ማለት ነው። ስለዚህ እኛ ደግሞ ሲመጣ እንዴት ብለን ነው አላህ ያመጣው ችግር በስራችን ማለት ነው በተግባራችን ምክንያት በተለያየ ሊሆን ይችላል። እኛ ግን ዕልመ ልቀይብ አናቅም። ለምንድን ነው አላህ ስብሐነ ወተዓላ ይህን ችግር ያመጣው? በእጅቲሃድ ነው። ዘንባችን ስለበዛ ብዙ አያቶች ይነግሩናል። ظهر الفساد في البر والبحر بما كسبت ايدي الناس الله سبحانه وتعالى بلونال ولزان والله سبحانه وتعالى دوم ليذيقهم بعد الذي عملوا به لبزي كفو سرا يتسرى تنش دوم الله سبحانه وتعالى اسكي تنسو ميل تن الله سبحانه وتعالى يمت لنا الماتنا بليلة آية الله سبحانه وتعالى في سورة الزمر مني لنا قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. كل بقى الله تسفى إنيا مقرط يلبن الله سبحانه وتعالى شرك بيتشا أتارو قنجي كزي كمريتوس كسماي زنبي ويحات ياتي زاتشو بتمتو إني لم يفلقو الله سبحانه وتعالى يقري لوال إنيا دمو هل إمنتاتشن دسمو هنا اللبن ውስጣችን እኔ አላህ ይቅር ይለኛል ብለን ካመን ነው አላህ ይቅር የሚለን። ግን ውስጣችን ዝም ብለን ውስዋስ የሸይጣን ይመጣልና አይ ለእኔ እኮ አላህ እንዴት ብሎ ይህን ሁሉ ኃጢአት አድርጌ ይህን ሁሉ እንደት ሰርቼ ብሎ ሁሌስ ሰይጣን በመሀል ሆኖ የእኛ ግንኙነት ከአላህ ስብሐነ ወተዓላ መጥፎ ሊሆን ነው የሚያደርገው። ሸይጣን ይሄ ነው ስራው። እና እኛ ግን ሙእሚን ሁነን አላህ ስብሐነ ወተዓላ ቁል ያ ዒባድያ الذين اسرفوا على انفسهم تقالاچو من ما ناتچو انزيكو يا عبادي بلو ميطراچو اند يودنا يا فقر مياساي قل يا عبادي انانتي وي يني بارياوچ ميلو يا الله باريا مهونكو بتام كبر نو انيا يا الله بارياوچ مهون كبر نو نصانت نو سلام نو كلم نغر طرو يازلن نو يا الله باريا مهون ما مكنياتو እኛኮ አላሁ አክበር ስንልኮ በቃ ከአላህ ስብሐነ ወተዓላ ከሱ የተለቀ ነገር የለም። አላሁ አክበር በቃ የለም። ስለዚህ አንድ ሰው ከአላህ ከተጠጋ ምንድነው የሚያፈራው? ምንድነው የሚፈራው?
ሚፈራው ውስጡ ምንድነው? ምን ሊሆን ይችላል? ሞት ነው። ሞት ማይቀር ነገር ነው፣ ሁላችን እናውቃለን። ላኪን ቁል ያ ዒባዲ አለዚነ አስረፉ ዓላ አንፉሲሂም፣ በጣም በመጥፎ ብዙ ነገር ሰርታችሁ ራሱ ያላችሁ ባሪዎቼ፣ ዓላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። አላህ ስብሓነ ወተዓላ አራሕማን አራሒም፣ ሁሌም የምንቀራው ሱረት አልፋቲሓ አልሐምዱሊላህ ረብል ዓለሚን አራሕማን አራሒም ማሊክ የውም ዲን እያከ ናዕቡዱ ወእያከ ነስተዒን እህዲና ስራጥ አልሙስተቂም ስራጥ አለዚነ አንዓምተ ዓለይህም ገይር አልመግዱቢ ዓለይህም ወላ ዷሊን አሚን። ሁሌ የምንለው ይሄ ሱረት አልፋቲሓ ማለት እኮ ትልቅ ሱራ ነው። የሚገርማችሁ በቃ ሰብዕ መታን ይሄ ሱረት አልፋቲሓ በሷ ብንናገር አያልቅም። የሱረት አልፋቲሓ ብንናገር ራሱ ብንጀምር አሁን አያልቅም። ስንት ኸይር እንዳላት፣ ስንት ዓቂዳ እንዳላት አላህ ስብሓነ ወተዓላ እቺ ሱራ ሩቅያ እንደምትሆነው አንድ ሰው ሲያመው ቢቀራት ያኒ ሱብሓነላህ ብዙ ነገር የያዘት ነው። እና እዛ ምን አለ? አራሕማን አራሒም፣ የአላህ ስብሓነ ወተዓላ ስም ራሕማን ብቻ ሳይሆን ከዛ የበለጠ ደግሞ ረሒም መሆኑ እና እንደዚህ ሰሓባዎች ቁጭ ብለው ከረሱል ስ ላ ሰለም አንድ ሴትዮ ልጇ ይዛ ልጇ እንትን ስትከባከብ ሲያያቸው ማለት ነው ምን አላቸው መሰላችሁ? እናንተ ሰሓባዎች ወይ ይህ እቺ እናት ልጇ እሳት የምታስገባው ይመስላችኋል? አለ ረሱል ላ ሰለም ጠየቃቸው። ሁላቸው ደነገጡ። ላ ያ ረሱላ ለምን መሰላችሁ? በተፈጥሮ ኖርማል እናት ራስዋ ትገባለት እሳት ለልጇ እንጂ እሷ ልጇ አታስገባም እሳት። ስብሓንላህ ይህ የራሕማ የተፈጠረ በውስጧ ያለ ረሕም የሚባለው ራሕማ ያለው ገደብ የለውም እና ያ ረሱሉላህ አታረግም አሉ። እቺ ሴትየው በልጇ እንደሱ በፍጹም አታረግም ብለው ሁላቸው መልስ ሲሰጡ ማለት ነው እና አላቸው ረሱል ላ ሰለም እንደዚህ እቺ እናት እኳ ለልጇ እንደሱ ማታረግ ከሆነ አላህ ስብሓነሁ ወተዓላ ደግሞ ለዒባዱ ለባሪያዎቹ ከዚህ እናት በላይ ራሕማ እንዳለው ነው የገለጽላቸው። ስለዚህ እቺ እናት እንደዚህ ራሕማዋ ለልጇ እስከዚህ ሁሉ ሰው በፍጹም አታረግም ሲሉ ማለት ነው። ይኸው እሱ አላህ ደግሞ ከእሷ የበለጠ ራሕማ አለው ለዒባዱ ለኸልቁ ብለዋል። ስለዚህ ምንድን ነው የሚያሳየን? እኛ አላህ ስብሓነ ወተዓላ ራሕማን ረሒም መሆኑ ምነው ማወቅ ያለብን እና ይህ ችግር ሲመጣብን በዓለማችን ደግሞ በፈለገ ምክንያት ይሁን እንግዲህ እንደዚህ ሞቶ በሞቶ እማቃለው የሚለው የለም። ግን ሁሉ ሰው ዓላማት የውም ልቅያማ ሊሆን ይችላል፣ ኃጢአታችን ሊሆን ይችላል፣ ምን ይሆን ይችላል። ብዙ ቲዮሪ ነው መቼም እንደዚህ በአሁኑ ሰዓት ቲዮሪ የበዛበት እንትን የለም። ግን ዋና እኛ ምን ነው ማሰብ ያለብን? እኛ ዋና በዚህ ሰዓት ምን ማድረግ እንችላለን? በህይወታችን እንዴት ማስተካከል እንችላለን? ምን መጠቀም በዚህ አቅጫጫ የመጣብን ምን መጠቀም እንችላለን? ምንድን ነው መቀየር በህይወታችን የምንችለው ብለን ነው ማሰብ ያለብን። ምክንያቱ ላ ተቅነጡ ምን ረሕመቲላህ ኢነላህ የቅፊሩ ዝኑበ ጀሚዓ። አላህ ስብሓነ ወተዓላ ሁሉም አይነት ኃጢአት አላህ አፉ ይለናል። አፉ ማይለን ሽርክ ብቻ ነው። ኢነላህ የቅፊሩ ዝኑበ ጀሚዓ ኢነሁ ሁወ ልገፉር ረሒም። እሱ ስብሓነሁ ወተዓላ ጀለ ጀላለሁ ዓዘመት ቁድረተሁ አልቃድር አልቃህር ሸዲድ ልቁዋ ዙ ራሕማ ስብሓነሁ ወተዓላ ይህን ሁሉ የእሱ አስማኡ ሲፋት ያለው ማለት ነው ስናየው አላህ ስብሓነሁ ወተዓላ ለእኛ ዓዛብ ሊያስገባ ምንም ጠቅም አያየውም። አላህ ስብሓነሁ ወተዓላ ረሱል ላ ሰለም ምን ብለዋል መሰላችሁ? እኔ አለ እኔ መምጣቴ ወደ ዱንያ በሪሳላ ሪሳለት ሙሐመድ ሰለላሁ ዐለይሂ ወሰለም እኔ መምጣቴ አለ ምሳሌ ሲያቀርብልን አንድ ሰው ቁጭ ብሎ ማችኋል። ጥሩ ድምፂ እየተሰማ ነው አይደል? ዝም ብዬ ሳልጠይቃችሁ እየተናገርኩ ነበር። ያላችሁ አለ መሰለኝ ድምፅ። ኦኬ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ይሰማል። ባረከላ ፊክ
بنات جزاك الله خير حبيبتي. من على مالت نو اني على عند سو اياتشو بسامر لي جيزي انتن سيغا ميت ابس سو مالت نو سيغا ميت ابس ويدومو شوي ميبال مالت نو سامر جيزي بوزو جيزي بزانتني هون على مالتنا ان بسامر لي دومو او من يبزال زنبي يبزال زنبي يبزال ينسو جيزي سلوهون يبزال نا نسوم سيغا يفلقالو يقربالو ان ዝምቡ ማለት ነው ዝምብ ነው የሚባለ መሰለኝ በአማርኛ በትግርኛ ሀመማ ነው የምንለው እንትን መግባት ይፈልጋል ስጋ ለመብላት ብሎ እሳቱ ላይ መግባት ይፈልጋል እና እንደሱ ስለሆነ ሰውዬ ስጋ የሚጠብስ ምን ያረጋል እሺ እሺ ይለዋል ወይ እንደዚህ መራገቢያ ይኖራልና በመራገቢያው ምክንያቱ እኛም አንፈልግም ዝምብ ወደ ስጋው ሊመጣ ምክንያቱ ቆሻሻ ይዞ ስለሚመጣ ማለት ነው ዝምብ ራሱ ቆሻሻ ቆሻሻ ቦታ ስለሚመጣ ሱብሃንአላ እኛም ለእሳቱ መግባት ሳይሆን ወደ ስጋው ቁጭ ለማለት አንፈልግም ሳህ ወላላ እና እሺ ይለዋል እሺ ይለዋል ያራግበዋል ምን ይለዋል አይሰማም ኢላ እሳቱ መግባት ይፈልጋል እና መጨረሻ ላይ እሳቱ ይገባል እና ረሱል አይሰለምን ብለዋል እኔ የኔ ሪሳላ የኔ መልእክት ማለት ነው ልክ እንደዚህ ሰውዬ ማለት ነው ለሁሉ ሰው እናንተ ወይ እሳት እንዳትገቡ አላህን ፍሩ አላህ እንደዚህ ይላል ሐላል እንደዚህ ነው ሐራም እንደዚህ ነው ይሄን ሰዋት ሸውዱ በህይወታችሁ እንደዚህ አድርጉ ረሱል ሰለላሁ ዐለይሂ ወሰለም ህይወቱ በመውሉ እንዳለ ረሱል ዐለይሂ አኢሻ እንዴት ነበር ነብዩላህ ሲስ ብላ ስትጠየቅ ካነ ቁርአንን ይምሺ ቁርአን ሆኖ ቁርአን ይሄን ቁርአን ምን ቀራው ማለት ነው ረሱል ዐለይሂ ወሰለም በተግባር በህይወቱ ስለሚያስቀምጠው ካነ ቁርአንን ይምሺ ከዚ የሚገልጽ የሱ ህይወት የበለጠ አጠር ያለ የበለጠ የለም ብዙ ብንናገርም ራሱ ተግባራዊ እንደነበረ ነው እኛ እስከ ስንት ነን እኛ ተግባራዊ በህይወታችን በእስልምና የተመለከተ በርግጥ ህጃብን ለብሳለን ጺማችን ናረዝማለን ማሻአላህ ንብላለን እስተግፍርላህ ንላለን ሁሉም ቦታ እስተግፍርላህ ማሻአላህ ምናምን የሚያበዛ አለ ግን በተግባራችን በህይወታችን በትክክል መንገድ እንደሱ ነው ምንሰራ? ሀ? ወአለይኩም ሰላም ሁላችሁ ወራህመቱላሂ ወበረካቱ እንኳን በሰላም መጣችሁ እና እኛ በተግባር እምናውለው በጣም አነስተኛ ነው ያለ በዚህ ሰዓት ማለት ነው ስለዚህ እንደዚህ አይነት መንፈሱ ሰው በቃ በጣም ተረባብሽው በጣም ፍራት ገብተው የፈለገ ይሁን ትንሽ ጉንፋ ቢይዘው ራሱ ይሄ ቫይረሱ ኮሮና ነው ይያለ ሰው ያልፈራ በቃ ሰው እንዳይገናኝ እንዳይታይ ሱብሃንአላህ እኔ ይሄን የሚያስተውሰኝ ምን ታቃላችሁ የውመል ቂያማ ነው የሚያስተውሰኝ አላህ ሱብሃነ ወተዓላ በሱረት አበሳ ምን ይለናል መሰላችሁ መቼም ከደዛ ወደዛ የገባው እንዳይደብራችሁ ተስፋ አረጋለሁ ግን ምን ይለናል ሱብሃንአላህ ይሄ يعني በጣም ትልቅ ነገር يوم القيامه መሆኑ የሚያሳየን ማለት ነው الدنيا ላይ አጭር ጊዜ እንደሆነች انما الحياه الدنيا لعب وله ትንሽ ጊዜ ናት ጨዋታ ናት ማትረባ ናት المال والبنون زينه الحياه الدنيا والباقيات الصالحات خير عند ربك رب الله بلونال انيا جن بلج ناسبالن بدنيا ناسبالن بغنزب ناسبالن بتلاقي حياتاچن بق الدنيا كلاتچن كراسي جمرو معناتنو دنيا بيچا نو حساباچن يادرغنو معناتنو ان يوم القيامه سيمطا يوم القيامه سيمطا مندنو ميهونو سبحان الله يعني سورة عبسة كما جمّلات متقلتوا مالتنو فإذا جاءت الصاخة يهي يو يوم القيامة ملكتنو الصاخة مالت طبعا علماء اسكمت وات أشراط الساعة الصغرى تلالوك وش ملكتو تشالو سنانوش وش ملكتو يك يا ما كان أهون هلو سو من إلال تنانتن بتكرني عن رسيال قواتشو قيامة درس قيامة درس منا من إلال قيامة زنبلو أي متأمكو علامة وشكو قالو يهي የተላልቆች ዓላማዎች ምልክት ሊሆን ይችላል አናቀም
ግን ዑለማ ሁላቸው ምን አሉ? ትናንሾች ዓላማዎች ወይ ደግሞ ምልክቶች ማለት ነው። ዓላማ ማለት ምልክት ማለት ነው። እንደመጣ ከድሮ ጀምሮ አስቀምጠዋል። በቃ ያኒ ሱብሓነላህ፣ በዚህ ሰዓት ሰው ወደ ዱንያ እንደሚለው የቤት መስራት መብዛቱ ህንፃ ህንፃ ብቻ ነው። የትም ቦታ ስትሄድ እንደዚህ ትላልቆች ምንድነው ይሄ ምንድነው የሚባሉ እነዚህ የዱባይ ፎቆች ናጢሓት ሲሓብ የሚባል ወደ እንትኑ የሚደርሰው ግም ነው የሚባለው ደመና ደመና ነው መሰለኝ፣ እስከ ደመና የሚደርሰው ፎቆች እየተሰራ ተሰርተዋል። እና እነዚህ ድሃዎች የነበሩ ሀብታም እንደሚሆኑ ይላል። እኒሳ ሴቶች ደግሞ ካሲያትን አሪያት ልብሳቸው ለብሰው ይባላሉ፣ ግን አልለበሱም። ስታያቸው እንደዚህ እነዚህ እንዲሁም ሂጃብ አድርጎ የሚሄዱ እነሱ ይብሳሉ። ከነዚህ ያልተሸፈኑ የሚሄዱ ይበልጣል። ምክንያቱ ሰው አንድ አይቶ ተመልሶ እንደገና እኮ አያያቸውም። እኛ እኮ አሁን እነዚህ ሂጃቦች ሂጃብስ ይባላሉ፣ ስፔሻሊ በኤሮጳ እነዚህ ወጣቶች የሚያደርጉ ወላሂ በጣም አሳፋሪ ነው፣ አሳፋሪ። የእኔ ሂጃብ ጥሩ ሆኖ ብዬ አይደለሁም፣ ያዕለሙላህ። እኔ ሁላችን መታገል አለብን ማለት ነው። እኔም ከዛ የበለጠ ማድረግ እንደሚገባኝ አውቃለሁ። ግን ከዛ የባሰ ደግሞ ዝም ብሎ በቃ ታይት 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 ሱሬ ታይት ታይት ቀሚሱ ታይት ታይት፣ በኋላ እቺ ራስዋ ላይ መንዲሏ ትጠመጥማታለች። እንዴ ሂጃብ ሂጃብ እንደሱ ማለት ነው በቃ። ሂጃብ እኮ አላህ ስብሓነ ወተዓላ በሙሉ አካሏ ሰፊ ልብስ መሆን አለበት፣ ውስጡ የሚገልጽ መሆን የለበትም። ምክንያቱ ላ የስፍ ወላ የሽፍ ብለዋል። ላ የስፍ ወላ የሽፍ እንደዚህ አካሏ ፎርም የሚያወጣ ፖስት ዚሮ ይብላል፣ ፖስት ዚሮ የሚያወጣ ሳይሆን ወይ ደግሞ ጥብቅ ያለ ወይ ደግሞ ውስጥ ምን አይነት ይቅርታ አድርጉልኝ፣ ምን ውስጥ የውስጥ ልብስ እንደለበሰት ይታያል። ሳይቀር ምን ያደርግልናል? ምንድን ነው ይሄ? ምን ያደርጋል? ይሄ የባሰ ነው ዘንብ የሚያመጣ። ለምን ታውቃላችሁ? ምክንያቱ ወንዶች ሲያዩቸው እንዲሁም እየተመለሱ ነው የሚያዩት። እንደ ለሴቶች ብቻ እኮ አይደለም፣ ለእኛም አይፈቀደንም እንደሱ አይነት ማየት። ለሴቶችም እኮ አይፈቀድም። ሴት ለሴት እኮ ገደብ አለበት። ሰርግ ላይ ስትሄዱ ወላሂ የሴቶች ብቻ ሰርግ የሚሄደው ማለት ነው። ወንዶች ላትገቡ ትችላላችሁ። ያሳፍራል፣ እንዴት ራቆታቸው እንደሚመጡ የሴት ተብሎ ለማን ለማሳየት ነው? አሁን እኔ ሴት እዛ ሰርግ ብሄድ ምን ያደርግልኛል? እኔ የእህቴ ራቆት ማየት እኔ አላገባትም። እንደሷ ሴት ነኝ። አትሊስት ወንድ ሆኖ እኳ አይቶ ያገባታል ቢባል አሁን ለሴት ግን ምን ያደርጋል? ይህን ፊትና የሚያመጣ ያለ ብዙ ነገር፣ ብዙ ችግር፣ ወንድ ለወንድ ሴት ለሴቱ። እስልምና እኮ ሁሉም ነገር ገደብ አደረገው። ሱብሓነላህ። ልጆቻችሁ ገና 10 ዓመት ሲሆኑ አብረው አንድ አንሶላ ላይ መተኛት አይፈቀድም በእስልምና። አንድ ሩም ሊተኙ ይችላሉ፣ ግን አንድ ምን የብርድ ልብስ ማለት ነው። አንሶላ በትግርኛ ይባላል አላውቅም፣ በአማርኛ ብርድ ልብስ ወይ ደግሞ የሚሸፈነው ስተኛ የምትሸፈነው እዛ ላይ ወንድማሞች ከእህትህ ጋር እዛ ከ10 ዓመት ካለፈ መተኛት አይፈቀድም። ለምን? ሰይጣን አለ፣ ነፍስያ አለ። ለዛ አልዊቃያ ኸይሩን ምን ልዕላጅ የሚሉ ቅንጣሩን ምን ልዊቃያ ኸይሩን ምን ልዕላጅ የሚሉት ትንሽ ገና ሳይሆን በፊት ጥንቃቄ ማድረግ ያ ነው የሚበልጠው። ምክንያቱ ከሆነ በኋላ ዋይ ዋይ ምን ያረጋል። አሁን በዚህ ዓለማችን እኮ አባቶች ለራሳቸው ልጆች እየደፈሩ እያሉ ናቸው። እኔ ተስፋ ላስቆርጣቸው አይደለም፣ ግን ዓለማችን እንዴት እንዳለች ሁላችሁ ታውቃላችሁ። ወላሂ በጣም ነው የሚያሳዝነው። ለምንድን ነው አላህ ለዛ ነው ገደብ ያደረገልን፣ ለዛ ገደብ ያደረገልን ለሁሉም ነገር ሐላሉም ሐራርም ከመጀመሪያ ሰውም ጥንቃቄ ማድረግ እንዳለበት የሚነግረን ነው። ሊዛሊክ አላህ ስብሐነ ወተዓላ ምን ብለዋል? ወደ ሱረት አበሳ ከተመለስ ማለት ነው። ፈኢዛ ጃአት ሳኻ፣ ሳኻ ማለት የውመል ቂያማ ድምፅ፣ ይሄ በጣም ትልቅ የሰዓቱ ምልክት የሚያሳየን ማለት ነው። የሰዓቱ ደረሰ የሚለው ድምፅ በቃ ማንም ሰው
ማይችለው ድምፅ ሲመጣ ማለት ነው። በቃ ሰዓቱ ደረሰ ስንባል ማለት ነው። የውማ የፍር ልመርኡ ምን አኺህ። በዛ ሰዓት እኮ ሁሉም ወንድም ወደ ወንድም ከወንድሙ የውማ የፍር ልመርኡ ምን አኺህ ከወንድሙ ይሮጣል። ወኡምሂ ወአቢህ ከአባቱ ከእናቱ ይሮጣል። ወሳሒበትህ ወበኒ ሳሒበትህ ማናት? ሚስቱ ናት። አይገርማችሁም? ሳሒባ እስልምና አሁን ጓደኛ ሳሒባ ማለት ሚስት ማለት ነው። ምክንያቱም ሚስት ማለት ሁሉም ነገር ናት ለወንድ፣ ባል ማለት ደግሞ ሁሉም ነገር ነው ለሷ። እና ጓደኛዋ ሳሒባ ይባላል። ብዙ ሰው ይህን አባባል አይገባውም። ሳሒባ ማለት እንደዚህ ጓደኛ ማለት በሌላ ያመጡት ነው የሚመስለን። ጓደኛ ሲባል አይፈቀደንም ያለ አቅድ ማድረግ ማለት ነው፣ አይፈቀድም። ግን በሚስትህ ስትሆን ግን ጓደኛ ናት። ሁሉም ነገር የምታማክራት የምታስብ ከሷ ጋር ፕላን የምታደርግ የልጆችህ፣ የትዳርህ፣ የፍቅርህ፣ የምናምኑ ሁሉ ጓደኛ ናት። ስብሓንላህ። ወሳሒበትህ ይህን ሰምታችሁ ታውቃላችሁ? ምናልባት እንቀራዋለን ግን አናስብበትም፣ ተደብር አናርግበትም። ስብሓንላህ። ኡሚህ ወአቢ ወሳሒበትህ ወበኒ ልጆቹ ከልጆቹ ራሱ ይሮጣል ማለት ነው። ሊኩል ምርኢ ሚንሁም የውማ ኢዝን ሻእኑን ይግኒህ ሁሉ ሰው ራሴ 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 ወይኔ ጉዴ ጉዴ ወይኔ ምን አላህ ሊያረገኝ ነው የወይኔ ወይኔ እያለ በዛ ሰዓት ሁሉ የራሱ ኬዝ ብቻ ነው የሚያስበው። አሁን በዚህ በዱንያ ላይ ሁነን ግን የራሳችን ኬዝ እናስባለን? እስትቅፋር ከምናበዛ የስንት የሰው ህይወት አይደለም ስናደባልቅ የምንውለው? አያችሁ እንዴት አደረገች? አያችሁ እንዴት አደረገ? ምን ተባለ? ሰማችሁ? ካፌቴሪያ ሆኖ ወንዶች የአኸረት ዘማን ምልክቶች፣ ወንዶች ልጆቻችሁ እንዳያሳድጉ እንዳያቀሩ ቁርአን እንዳይወስዱ። አንዷ ምን ትለኛለህ መሰላችሁ? እነዚህ ተለያየ ሀገር ስም ሳንጠራ ለነሱ እንዳይመስላቸው፣ ኤኒዌይ ኤኒዌር የትም ቦታ ያሉት ማለት ናቸው። አንድ ሰው ጾም ሲያፈጥር በሮመዳን ግዴታ ቀዳ ያስፈልገዋል አይደል? እና ቀዳ ሲያስፈልገው ግዴታ ነው፣ ወንድም ይሁን ሴትም ይሁን እኔ በሮመዳን ያፈጠርኩት ግዴታዬ ነው። ባል ቢኖረኝ ይህን ባል ለእኔ ቀዳ ያፈጠርኩት የሮመዳን ቀዳ ሳደር ስጾም ማለት ነው። እሱ መጥቶ ለእኔ እኔ አልፈቅድልሽም ይህን ጾም አፍጥሪ፣ ምክንያቱም እኔ ታስፈልግኛለሽ ሊለኝ አይችልም። በቃዳ ሰዓት እኔ ቃዳዬ ነው እኮ የማደርገው ያለሁት፣ ናፊላ አይደለም፣ ኤክስትራ አይደለም። በኤክስትራ በናፊላ ግን ይችላል። ለእኔ ይከለክለኝ፣ እኔም ያለ ፍቃዱ መጾም አይፈቀደኝም። ለምን? ሱብሓነላህ። እስልምና በጣም ዐዚም የሆነ ሃይማኖት ነው። ናፊላ ማድረግ ኤክስትራ ሐሰናት ነው። ኦኬ። ለባልሽ ደግሞ የትም ጊዜ ሬዲ ሆነሽ መቀበልሽ በፍላጎቱ ለሱ እንትን ማድረግ ደግሞ አጅር የሚያስገባ ነገር ነው፣ እንዲሁም ዋጅብ ነው። ስለዚህ ዋጅቡና ናፊላው ማን ነው የሚቀድመው? ዋጅብ ነው የሚቀድመው። ሮመዳን ላይ ግን ሊያስገድድሽ አይችልም። በሮመዳን በቀንም በሌሊት ይፈቀዳል፣ በቀን ግን አይፈቀድም። ስለዚህ እስልምና ዋጅብ መጀመሪያ ማወቅ አለብን። ዋጅብ የተባለ ግዴታ የምንጠየቅበት ነው። ስለዚህ ይህን ባል መጥቶ ሌሊት ላይ አለች የትም አድሮ ማለት ነው ከጓደኞቹ ወሬ ሲያቦካ የቆየ ማለት ነው። ወሬ ሲያቦካ ምንም ያሬት ቁም ነገር ቢያርግ ጥሩ ነበረ። ያሬት ቅያመ ሌል የሚሰግድ የሚሆን እኮ ደህና ነበረ። ወይ ቁርአን ሲቀራ መስጊዱ ቢወል አይደለም። ከነዚህ የማይረቡ ጓደኞች ወሬ እያቦካ ሲቆይ ማለት ነው ሌሊት ላይ ይመጣል። ባለ ፍላጎት ነው። ያ የት እንደነበረ አይታወቅም። ስንት ሴት አይቶ ሊሆን ይችላል። ስንት በስሜቱ ተናግሮ ከነ ጓደኞቹ ሊሆን ይችላል። አናቅም። ሱብሓነላህ። መጥቶ ሌሊት እሷ ንያ አድርጋለች ልትጾም፣ ቃዳ ልትጾም ማለት ነው። እና ኦልሞስት እስከ ማስገደት ይደርሳል ማለት ነው። ባክሽ እኔ ለእኔ ብታስድስኝ አጅር ትገቢያለሽ ምናምን ምናምን። እንዴ ያንተ ገደብም እኮ ማወቅ አለብህ፣ ሕዱድህ እኮ ማወቅ አለብህ። አንተ እኮ እኔ የእኔ ሚስት የእኔ ጓደኛ ሳሒበት ይህ የሚለው አንቺ ነገ ጠዋት እንዳይጠይቅሽ አላህ ቃዳሽን አድርጊ የኔ ቆንጆ። ምክንያቱ ቃዳሽን ካላደረግሽ እኮ አላህ ይጠይቅሻል ማለት ትተህ የራስህ ስሜት ብቻ ይሄ ኤጎ የሚባል አስተሳሰብ ያለን ማለት ነው። ኤጎ ብቻ ራሱ ብቻ የሚያስቀምጥ ስሜቱ ብቻ የሚያስቀምጥ አንድ ሴት ወንድ ስንት አለ መሰላችሁ? ስንት ሴትም እንደሱ አለች
የራሷ ስሜት ብቻ፣ የራሷ ፍላጎት፣ የራሷ ወርቅ፣ የራሷ ጨርቅ ምናምን የምታስብ። እኔ ወላሂ እኔ ሁሌ ስናገረው እኔ የወንድ ሳይድ አይደለሁም፣ የሴት ሳይድ አይደለሁም። እኔ ሁሌ ሐቁ አላህ ያናገረን። እስልምና ለሁሉም የመጣ ነው። ረሱ ስ ላ ሰለም ሁላችን ለምን ነው የምንወደው? እኔ ሴት ሁኜ ለረሱ ስ ሰለም በጣም ነው የምወደው። በጣም ሁላችን በፍቅር ነው የምንወደው። ለምንድን ነው? ለምን ሐዲሱ ላይ ለሁላችን ይነካናል? እኔ ሴት ስለሆንኩ ለእኔ በፍጹም በሴትነቴ ምንም መጥፎ ነገር አይናገርም። ረሱ ስ ሰለም እንዳከበረን ነው የሚሰማን። ስለዚህ ለምን አልወደውም? ለምን አልወደውም? ይህን ነቢ ለእኔ ጀሀነም እንዳልገባ መጥቶ ስለሚያስጠነቅቀ ነው አይደል? ያ እንደ ሰውየው እሳት እንዳትገቡ እኔ ለእናንተ የመጣሁ ብለው ረሱል ሰለም ስለተናገረ ነው። ጀሀነም እንዳትገቡ ብዬ ነው የመጣሁ አላህ እየላከኝ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ረሕማ ረሱል ሰለም አላህ ረሕማን ረሒም። ረሱል ሰለም ረሕማ፣ ቁርአን ረሕማ። እኛ ግን በመሀላችን ስንት ረሕማ አለን? እስኪ ቢላሂ ዓለይኩም ንገሩኝ። ወሳሒበቲህ ወበኒህ፣ በባልና በሚስት ያለ ግንኙነት ያለ ጓደኝነት ያለ አስተያየት እንዴት ነው ያለን? በልጅና በቤተሰብም በእናትም በአባትም ያለ እንዴት ነው አሁን በዚህ ሰዓታችን ያለ? ሁላችን በየቤቱ እንፈልግ። አንተ ቤትህ ባይኖር ሌላ ቤት ቢኖር ማሳዘን ለአንተ የሚያሳዝንህ ይገባዋል። ትናንት እኔ አንድ እናት ልብናን ላይ ማለት ነው እንትን መንደር ላይ ውጭ ማለት ነው እንደዚህ በባህሩ ላይ ትንሽ ጨርቅ እንትን አስቀምጣ የኖረች ነው በዚህ በፌስቡክ ምናምን የለቀቁት እና አራት ልጆች አሉኝ ነበሩኝ አለች። ባሌም ወላሂ በሑርቃ ስታለቅ ብትሰሟት በጣም ነው የሚያሳዝነው። እኔ ጣሉኝ አለች ልጄ አለች አንዷ ልጄ ያንቺ ስም በመታወቂያ ላይ መደምሰስ ብችለው በደመሰስኩት አለቻት ለእናቷ። እቺ 9 ወር አርግዛ ምጥ አሳልፋ በምጡ ላይ ራሱ ልትሞት የምትችለው ሴት አሳድጋ መጨረሻ ላይ ልጇ እንደሱ ስትላት፣ እስኪ አስቡ ሰው እንዴት ይሰማዋል። ባልየው አለች ስንት ብር ረድቸው ስንት አድርጌ ይኸው ስም ቪላ ላይ የምትኖር የነበረች ሴት ነው። ምንም መዋሸት አያስፈልጋት። ምክንያቱም መንደር አሁን በመንደሩ የሚመጡ ወጣቶች ደግሞ እንደ እናት አዩዋትና ሁላቸው ሱብሓነላህ። አላህ ወኪል ሲልክልህ በዚህ አያታችን በዚህ አያ የምንቀራው ያለን ማለት ነው። ሱብሓነላህ ወመን የተወከል አላህ ፈሁወ ሐስቡህ። አላህ ሱብሓነሁ ወተዓላ ወኪል ለእኛ እንደሚሆን ሁሌ ማወቅ አለብን። አላህ ሱብሓነሁ ወተዓላ ወኪላችን ነው። ወዓላ ላሂ ፈተወከሉ ኢንኩንቱም ሙእሚኑን ብለናል። ስለዚህ አላህ ስብሓነ ወተዓላ ለቺ ሴት በመንደሩ ላይ ማለት ነው ስንት ወጣት እየመጣ አይዞሽ ይላታል፣ አብሽር ይላታል። እኛ እንደ ልጆችሽ መቁጠር ትችላለሽ ይሏታል ማለት ነው። እሷ ግን እንደ ልጆችሽ ትቆጥሪያቸዋለሽ ብለው ሲጠይቋት እንዴት ብሎ እንደ ልጆችማ ሊሆኑ አይችሉም ማለት እንደ ልጆቼማ ሊሆኑ አይችሉም። ግን አልሐምዱሊላህ ለእኔ እንደዚህ ለእኔ አስበው እንደዚህ መምጣታቸው እንደዚህ ለእኔ አይዞሽ ማለታቸው በጣም ትልቅ ነገር ነው ብላ ተናገረች ማለት ነው። ስለዚህ የውመል ቅያማ እንደዚህ አንድ ሰው ከሚስቱና ከሁሉም ነገር ሲሮጥ ማለት ነው ከልጆቹም ራሱ ሲሮጥ የውም ልቅያማ ወሳሒበቲ ወበኒ ሊኩል ምርኢ ምንሁም የውማኢዝን ሻእኑን ዩቅኒ ውጁሁን የውማኢዝን ሙስፊራ ضሒከቱን ሙስተብሽራ ወውጁሁን የውማኢዝን ዓለይሃ ገበራ። ስብሓነላህ በዛ ሰዓት ማለት ነው ስንት ሰው በደስታ ያሳልፈዋል። ስንት ነው ፊቱ ብርሃን በብርሃን ይሆናል። ሌላ ሰው ደግሞ መጥፎ ነገር የእሱ ህይወት የእሱ ዘንብ ወይ ደግሞ ሀጢአቱ ሲያይ ማለት ነው ያኒ ሱብሓነላህ ቡሽራ ጥሩ ቡሽራ አያገኝም፣ አይበሸርም። ይሄ ግን ሊኩል ምርኢ ምንሁም የውማኢዝን ሻእን ዩቅኒ ውጁህ የውማኢዝን ሙስፊራ። እነዚህ ጥሩ በቀኝ እጃችሁ ኪታባችሁ ውሰዱ የተባሉ ይደሰታሉ። ኑ ቁሩ ኪታባችን ቁሩልን ብሎ ይደሰታሉ። ሌላ ግን
ያ ወይለታ ያ ለይተኒ ኩንቱ ቱራባ ይላል። መጥፎ የሚያገኘው ግን እየጮኸ አፈር ብሆን ነበር በዛ ሰዓት፣ አፈር ብሆን ሰው ባልሆን እያለ ይፈራል ማለት ነው። ስለዚህ እኛ ለዚህ ቀን ነው እኛ ሁላችን ማሰብ ያለብን። አላህ ስብሐነ ወተዓላ ደግሞ እነዚህ ኃጢአት ያደረጉ ራሱ አላህ ስብሐነ ወተዓላ በተቋን በኢማንን ብዙ ነገር ማድረስ እንደሚችሉ ነው የሚነግረን ማለት ነው። ስለዚህ አተወኩል አለላህ የሚያስፈልገን በዚህ ሰዓት ማለት ነው። ተወኩል አላህ ስብሐነ ወተዓላ ተወኩል ማድረግ አለብን። ወአለላህ ፈተወከሉ ኢንኩንቱም ሙእሚኒን፣ ኢማነኞች ከሆንን ማለት ነው። ተወኩል አለላህ ጠሪቅ ኢለ ሰዓዳ፣ ይሄ ለአላህ አላህ በቃ ወኪሌ ነህ፣ ማን አለኝ? የትም የፈለገ ይምጣ አንተ ነው ወኪሌ። ያ ረብ ማን አለኝ? ያለ አንተ ማንም የሚረዳኝ የለኝ የሚያግዘኝ የለኝ ብለን ስናስብ ማለት ነው አላህ ስብሐነ ወተዓላ ለእኛ ወኪል ሆኖ በሌላ አያ ደግሞ ቁል ለን ዩሲበና ኢላ ማ ከተበ አላሁ ለና ሁወ መውላና ወዐለላሂ ፈልየተወከሉ ወዐለላሂ ፈልየተወከል ልሙእሚኑን አላህ ብሎናል። ቁል ለን ዩሲበና ምንም አላህ ያጻፍልን እኮ ምንም አይከሰትም። አላህ የጻፈው ነገር ካለ ግን ማንም ደግሞ አይከለክለውም፣ ይመጣል። በዛ በሰዓቱ ይመጣል። በተለያየ ምክንያት ሞት ሊመጣ ይችላል። እኛ ግን እንደዚህ እስከዚህ ድረስ ፍራቻ ውስጣችን ግን ሙእሚን ከሆነ እንደዚህ አይነት ፍራቻ አያሳይም ማለት ነው። ይሄ በዓለማችን የሚታይ ፍራቻ ምን አስፈለገ? ምን አስፈለገ? ፈዕቡድሁ ወተወከል ዓለይህ አላህ ስብሐነሁ ወተዓላ ብሎናል ሱረቱ ሁድ። አላህ ተገዢ ሁን፣ አላህ ተወከል። አላህ ነው ሁሉም ነገር የሚያመጣ። ኸይሩሁ ወሸሩሁ ሚነላሂ ተዓላ ብለዋል። ሁሉም ነገር አላህ ነው የሚያመጣው፣ አላህ ነው ደግሞ የሚቀይረው። ይህም ባላ የመጣ አላህ ነው የሚቀይረው። በኔ አደም መጥፎ እየሰራ ካለ ደግሞ አላህ ስብሐነሁ ወተዓላ ለነዚህ ለኡመቱ ለሌላ ባላ የሚፈልጉ አላህ ስብሐነሁ ወተዓላ በራሱ በራሳቸው ስራ አላህ ወደ ራሳቸው ይመልስላቸው እንጂ ስንት መስኪን በዚህ ዓለም ላይ ምንም አቅም የለውም፣ ምንም ማድረግ አይችልም። ሌሎች ግን ለፖለቲካ ነው፣ ለገንዘብ ነው፣ ለስልጣን ነው፣ ለምን ነው ለምን ነው የማይደረግ የማይባል ነገር የለም። እና እኛ ደግሞ ትክክለኞች ኢማኖኞች የሆኑ ሰዎች ነው አሁን መጠጋት ያለብን። ምክንያቱ ስንት ሰው ኢማንኛ መስሎ ላኪን ኢማን የሌለው ወደ ሌላ አቅጫጫ የሚወስደን ከሆነ ለነዚህ አይነት ሰዎች ስቶፕ ማለት መቻል አለብን። ፈኢን ተወለው ፈቁል ሐስቢ አላሁ ላኢላሃ ኢላ ሁወ ዓለይህ ተወከልቱ ሁወ ረብ ልዓርሽ ልዓዚም። ስብሓንላህ እኛ አልሐምዱሊላህ አላህ ስብሓነ ወተዓላ በተለያየ አያቶች እኛ አላህ እንደሚጠብቀን ነግሮናል። ፈኢን ተወለው ፈቁል ሐስቢ አላሁ ላኢላሃ ኢላ ሁወ ዓለይህ ተወከልቱ ሁወ ረብ ልዓርሽ ልዓዚም ሱረት ተውባ። በሌላ አያ ደግሞ ወመን የተቅ ላህ የጅዓል ለሁ መክረጃ፣ አላህ የሚፈራ ሰው እኮ አላህ ስብሐነ ወተዓላ መውጫ ነው የሚባል ለችግሩ መፍቼ አንዳንድ ቃላት እኮ እንትን ይለኛል፣ መፍቼ ወይም ምን ይባላል ያኒ መፍቼ ነው የሚባል አይደል? እስከ ጻፉልኝ መፍቼ ነው መሰለኝ። በትግርኛ ፍትሒ ይባሃል መፍትሒ። አላህ ስብሐነ ወተዓላ መፍትሒ የምጻልና መፍትሒ ያመጣልናል። ያኒ ወመን የተቅላህ የጅዓል ለሁ መክረጃ፣ አንድ ችግር ሲመጣ ለዛ ለችግሩ አላህ ስብሐነ ወተዓላ መውጫ ያመጣል። በምን ምክንያት ነው የሚያመጣው? እንዴት ነው የሚያመጣው? አላህ ስብሐነ ወተዓላ ነው የሚያውቀው ማለት ነው። እኛ ደግሞ ሁሌ የሚከሰት በህይወታችን የሚባል ሁሌ ፍትህ ነው። አዎ ባረከላህ ፊክ አብድልሐይ፣ ናም ፍትህ ያመጣልናል አላህ ስብሐነ ወተዓላ። እና ሁሌ በአላህ ስብሐነ ወተዓላ መጠጋት መቻል አለብን። የፈለገ ችግር ይምጣ በጤና ነው፣ በድህነት ነው፣ በልጆች ነው። ወላሂ ስንት ችግር ነው ያለው። እኔ የእቺ የእናትየው የገለጽኩሏቸው እስከ እሷ ጋር ሁኜ አለቀስኩ፣ አዘንኩ፣ በጣም አዘንኩ። ምክንያቱ ለምን በዚህ ሰዓት ለምን እናቃለን። እዚህ በዚህ ስዊድን ላይ እኛ አሁን ልጆች የሚያድጉ እናቃለን። ያኒ ኢላ መን ረሒመ ረቢ፣ አንዳንድ ጥሩ ሰዎች ካልሆኑ በስተቀር አባታቸው እናታቸው እየተሳደቡ የሚያድጉ ልጆች ነው ያሉት። ምክንያቱ በህብረተሰቡ በሲስተሙ ዓለም ላይ ብታዩት የልጅ መብት እንጂ
የወላጅ መብት የሚባል አይነካም። እኛ ግን ስብሓንላህ ቁርአን ገና ተውሒዱ ሲጀምር ቁርአን ምን ብሎናል? እናንተ ታውቃላችሁ ሁላችሁ፣ እኛ የተማርነው ማለት ነው ገና ልጆች ያለን ገና ወላሂ ምንም አንድ ዲን ሳናቅም የመጀመሪያ ሙስሊሙም ክርስቲያኑም ምኑም ምኑም የተማረው መጀመሪያ የተማረው ምንድን ነው? ወላጅ ማክበር ማለት ነው። አላህ ስብሓነ ወተዓላ በዚህ አያ ሲነግረን ማለት ነው ገና ቢስሚላህ ብለን ስንጀምር የቁርአን የተውሒድ ስንነገር ማለት ነው በጣም በቃ ኮመን የሆነ ነገር እንኳን ዶ በእስልምና በሌላ ሃይማኖት ራሱ ጎናችን ያሉ ክርስቲያኖች ይህም ከመጀመሪያ የሚማሩት እናት እናት ረሱሉ ዐለይሂ ወሰለም ብለዋል። ሐዲስ መን አሐቁ ናስ ብስሕበት ያ ረሱሉላህ ብለዋል። ጠየቀ አንድ ሰሓቢ ማን ነው ከአጠገቡ መሆን ያለብኝ ሰው? እናትህ፣ ሌላስ? እናትህ፣ ሌላስ? እናትህ፣ ሌላስ? አባትህ፣ አራተኛ ነው አባት። ሱብሓነላህ። ደግሞ የሚገርማቸው አንድ ሌክቸር የምትሰጥ ምን አለች መሰላችሁ? እኔ ሁሌ አስታውሰዋለሁ ይህን ነገር በእስልምና ብላ ሳይሆን በሌላ እየተናገረች፣ እኛ ሁሌ ሴቶች ተቀባይ ነን፣ ተቀባይ ወንዶች ግን ሁሌ ሰጢ ናቸው። ያኒ ልጁ ራሱ ልጁ የሚወለድ ልጅ ማለት ነው ገና ልጁ ወደ ሚስቱ ሲሄድ ራሱ በስሜቱ ነው የሚያፈስ። ሱብሓነላህ። አያችሁ፣ ስሜት ለሱ ስሜት ነው፣ በቃ አለቀ። ላኪን ሱብሓነላህ ያ ስሜቱ አላህ ስብሓነ ወተዓላ ማህፀኗ ላይ ልጅ ሲያደርገው እሷ ግን ሌላ ነው የሚሆነው። ያ ስሜቷ እንዲም ትዝም አይላትም። ምናልባት ሊሆን ይችላል እናቶች የልጁ ያ በዛ በስሜቱ እንደመጣ መጣ ራሱ ላያስታውሱት ይችላሉ። ለምን? አላህ ስብሓነ ወተዓላ የእናት ፍቅር የእናት ሆድ ያደረገላት ገና ብስሚላህ ፔሬድሽ ቆመ ሲባል ጀምራ ይህን ህልሟ የልጁ እንዴት ነው የምታስበው? ስብሓነላህ። የመኮረቹ ብቻ ነው የምታውቀው። ገና ልጁ የሆነ ነገር እንዳይሆን የሚያሳዩቹ የልጇ ፍቅር የሚጀምረው ገና ልጁ ከፈሰሰ ማለት ነው፣ ደሙ ከሄደ ከወረደ፣ ዝም ብሎ ከወረደ እንዴት እንደምታዝነው ይገርማቸዋል። አላየችው እኮ ልጅ እንደሆነ አላየችው። ገና በአራት ወር ሄዶ ሊሆን ይችላል፣ በስድስት ወር ሄዶ ሊሆን ይችላል። ግን እነዚህ ሆስፒታሎች ታውቃላችሁ፣ ቴራፒ ነው የሚያደርጉላት ስለሚያውቁ ሴት ስለምታዝን በዛ ሰዓት ዲፕሬሽን ስለምትገባ አንድ ክራቱር የሚባል ትመጣለች። እኔ መነጋገር ከኔ ጋር ትችያለሽ። እነዚህ በእውቀት የት እንደደረሱ እያቸው። እኛ እኮ ባሏ ከጎኗ ላይ እያለ እባክሽ ምን ሆነሽ ነው በቃ ሄደና ምን ሆነሽ ነው እንደዚህ ዝም ብለሽ ነው ብሎ ነው የሚያናገራት። አይዞሽ የኔ ቆንጆ አብሽር ብሎ ራሱ እቅፍ አያረጋትም። ሁሉ ሰው አይደለም አሁን የምላቸው ላክን ስንት ወንዶች አያቅም፣ የሴት ሳይኮሎጂ አያቅም። ያ ቀላል ነገር ስለማየው ለእሷ ግን ትልቅ ነገር ነው። እንዴት ብሎ ይህን ልጅ ገና ሳታየው በቃ የጠበቀችው ሲሄድ ማለት ነው። ግን አላህ ስብሐነ ወተዓላ እነዚህ ልጆች የሚወርዱ በራሳቸው ሰርች ያደረጉት አብዛኛው ጊዜ በራሳቸው የሚወርዱ አላህ ስብሐነ ወተዓላ በረሕመቱ ችግር ያላቸው ነው ወይ ሃንዲካፕ የሆኑ ልጆች ወይ ምናምን ወይ ለሕክማ ወይ ደግሞ ለፈተና አላህ ሕክማ ዋለው እና ሲመጣ ምንድን ነው ማለት ያለባት? አልሐምዱሊላህ አላህ ይህን የረዘቀኝ በሆዴ እንደሚሰማኝ ያደረገኝ ጌታ እንደገና ደግሞ አላህ ያመጣልኛል። እኔ ያጋጠመኝ ልንገራችሁ፣ መረሳው በህይወቴ ማለት ነው። ወዓለይኩም ሰላም ረሕመቱላህ። ትንሽ ሰው ቢሆንም ይህን አላህ በዚህ ያላቸው በረካ ቢያወርድልን አላህ ለዚህ ሰዓቷ መቅፊራ ቢያረግልን። አስቡ አላህ ስብሐነ ወተዓላ በጀነት ላይ ወንድማሞች እህታሞች ሆኖ አላህ ያገናኘን። ይህን ሰዓቱ ይህን ቀኑ ለዛ የሚጠቅመን አላህ ያደርግልን። አላሁማ አሚን አሚን ንበል ሁላችን። አይታወቅም እኔ ሳይል ሳልሆን በእናንተ ሳሊሕ ያለ ሰው አሚን ካለ ሁላችን እንጠቀማለን። አላሁማ አሚን አላሁማ አሚን። እኔ ማለት ነው ሁለት ልጆች መጀመሪያ ነበሩኝ፣ ሴትና ወንድ። በኋላ ወደ ኢትዮጵያ እናቴ አሟት ወደ እሷ ለያት ብዬ ጉዞ ጀመርን ማለት ነው። እና አሚን አንድ ጎረቤታችን ነበረች፣ እሷ ላታስታውሰው ትችላለች። ምን ትለኛለች? እናቴ ከአንቺ ጋር ትሄዳለች እና አደራሽን ብላ እቃ የእሳቸው እቃ ትልቅ ሴትዮ ነው
ክርስቲያን ናቸው፣ ትልቅ ሴትዮ አማርኛ የሚናገሩ ናቸው። አደራ ብላ ኤርፖርት ላይ እንትን አደረገኝ። አብሽሪ ችግር የለም አልኳትና በዛ ሰዓት እኔ የእሳቸው እቃ በቃ ልነግራቸው አልችልም፣ እንዴት ከባድ እንደነበረ። በቃ ድንጋይ ነው እንጂ ምን አለው ነው የምትሉት። እኔ ደግሞ በተፈጥሮዬ ጎበዝ አይደለሁም፣ እንደዚህ ጠንካራ አይደለሁም፣ እንደዚህ ሰፍ ማድረግ አልችልም። እና ስብሓንላህ ታገልኩ፣ በቃ እስከ ኢትዮጵያ እስከምንደርስ ወላሂ ታገልኩ ታገልኩና ደረስን። መንገድ ላይ እዛ አየር ላይ ቁጭ ብለው ሴትየው አልረሳቸውም፣ ፊታቸው አልረሳም። ወላሂ የመረቁኝ ምርቃ ልነግራቸው አልችልም። በሙሉ መንገድ እስከምንገባ ያልመረቁኝ ነገር ጥሩ የለም። አላህ ስብሐነ ወተዓላ ደግሞ ሁሉም ምርቃ አላህ ስብሐነ ወተዓላ ይቀበለዋል። እና ደረስን። ሱብሓነላህ እኔ አልቆየሁም። ለካ እርጉዝ መሆኔ አላቅም ነበር። ያ እርግዝናው እዛ ሲደርስ ማለት ነው ወረደ። አሁን ጠብዓን እኛ ሁሌ ሰበብ ነው የምንፈልግ አይደለም፣ አላህ ፍላጎት እንላለን። ግን እንደ ተፈጥራችን ደግሞ በውስጣችን የሆነ ነገር እንትን የሚለን አለ። አሀ ትዝ ሲለኝ እኔ አላቅም ነበር እርጉዝ መሆኔ። ምናልባት እርጉዝ መሆኔ ባቅ አልሸክምላቸው ነበር፣ አላቅም። እንግዲህ ያለፈ ስለሆነ አላቅም። ግን አለማወቄ አልሐምዱሊላህ አልኩ። ጥሩ ኸይር ስራ መስራቴ አይቆጨኝም ማለት ነው። እና እንትን እርግዝናው ሄደ፣ እናቴ አይቼ ወደ ስዊድን ተመለስኩ ማለት ነው። ሱብሓነላህ አልቆየሁም። በዛ ሰዓትም የፔዳጎጊ ትምህርት እየተማርኩ ነበር። አጋጣሚ አረገዝኩ ማለት ነው። አረገዝኩ ሱብሓነላህ፣ ደስ ብሎኛል ማለት ነው። ግን አጋጣሚ ያን እርግዝናው ራሱ እንደገና ደም እየፈሰሰ ነበር ማለሽ። እናንተ እንደ ወንድሞቼ እህቶቼ ልጆቻችን ስለሆናችሁ ችግር የለም፣ የታሪክ ብነግራችሁ እንደ መጥፋት ትውሰዱት። እና ደም ሲፈስ ሰዓት ማለት በዛ ሰዓት ምን ትዝ አለኝ፣ አይ አሁንም ሊሄድ ነው በቃ አልኩ ማለት ነው። እና ሐኪም ላይ ሲሄድ ማለት ነው አየችኝ። እና በዛ ሰዓት ሶናር ይሄ በሆዳችን የሚያዩን 7 ወር ወይም 21 ሳምንት ሲደርስ ነው የሚያዩን በላይ ማለት ነው። ግን በዛ ሰዓት ማየት አትችልም ማለት ነው። እና ሱብሓነላህ በማህፀኑ አላቸው ማሽን የሚያሳይ ማለት ነው። በዛ ስታየን ማለት ነው በጣም ገረማት። አይ እንዲሁም አንቺ በጣም ጥሩ ነው ያለ፣ እንዲሁም እርጉዝ ነሽ፣ ግን መንቶች ነው እርጉዝ ነሽ አለችኝ። ሱብሓነላህ ወላሂ በጣም ገረመኝ። በቤተሰቤ በወንድሞቼ ምናምን በአባቴ በእናቴ አለ፣ ግን በወንድሞቼ እኔ ብቻ ነው መንቶች የወለድኩ ማለት ነው። እና ትዝ አለኝ። ሹፍ ሱብሓነላህ፣ አላህ ስብሓነ ወተዓላ ያ ልጅ ቢወስደው እንዲሁም አላህ ጨምሮ እንደገና 2 ልጅ አድርጎ ሰጠኝ። እኔ ሁሌ በውስጥ የማስበው ማለት ነው ሱብሓነላህ። እና አንዳንድ ጊዜ እኛ ምንድን ነው በጀርባው ያለ አናቅም። እና ሁሌ እና ትዝ ይለኛል እቺ ሴትዮ ምርቃቸው፣ የእሳቸው ምርቃ ነው ለእኔ አላህ ሰበብ እሳቸው ሆኖ 2 ያ ሂዶ ብዬ አዝኘ ነበር አይደለም፣ ግን 1 ሳይሆን 2 የሄደና 1 ተጨምሮ መጣ ማለት ነው። ሱብሓነላህ ሁሉም ለፈተና ነው። 2 ሴት ልጅ ወለድኩ ማለት ነው። ሊዛሊክ ምን ማለት ፈልጌ ነው፣ እኛ ምን አላህ ስብሓነ ወተዓላ እንዳስቀመጥልን አናቅም። እና ኸይር ስራ በጣም ጠቃሚ እንደሆነ ለማንም ይሁን በጎ ስራ መስራት እኔ ሃይማኖቴ ከእነሱ ሃይማኖት አንድ አይደለም፣ ግን የእሳቸው ዱዓ ያደረጉልኝ አላህ ይቀበለዋል። የማንም ዱዓ አላህ ይቀበላል። የማንም እኔ ብዘልማቸው ደግሞ አላህ ስብሓነ ወተዓላ ያ ዙልም ራሱ ይቀበለዋል። እኛ ማወቅ ያለብን ሁሌ ለሙስሊም ብቻ ወይ ከሙስሊም ብቻ አይደለም፣ ኸይር ደግ መስራት ለሁሉም መስራት አለብን። ለሙስሊም ብቻ መስራት የለብንም ማለት ነው። እና ሱብሓነላህ በዚህ እንደዚህ አለፈ። እንዳይሰለቻችሁ ብዙ አይደላችሁም፣ 13 ሰው ነን፣ ግን ሸር አድርጉልኝ ለሁሉም ሰው ሊደርሰው። ሱብሓነላህ መጥፎ ነገር ሲያጋጥም ናም ለኸይር ነው፣ ኩል ሁሌ እንደሱ ኸይር ነው ለበጎ ነው ብለን ማሰብ አለብን። እና በዚህ ሰዓት ደግሞ
አላህ ስብሐነሁ ወተዓላ ይሄ ዓለማችን ላይ ያደረገው ለበጎ ነው ብለን ፍጹም መጨናነቅ የለብንም። መረጋጋት አለብን። እስትግፋር ናብዛ፣ ሰላት አለ ነቢ ሰለላሁ ዐለይሂ ወሰለም ናብዛ። እንደዚህ በአያቱ ያለ ደግሞ ወመን የተወከል ዐለላህ ያን فهو حسبه ስላለን ሁሌ በአላህ ስብሐነሁ ወተዓላ ወኪላችን እንደሆነ ማሰብ አለብን። ምክንያቱም አላህ ስብሐነሁ ወተዓላ ወኪል ካደረግነው ሁሉ በራሱ ነው አላህ ስብሐነሁ ወተዓላ የሚያስተካክልልን ማለት ነው። ان ينصركم الله فلا غالب لكم وان يخذلكم فمن ذا الذي ينصركم من بعده وعلى الله فليتوكل المؤمن الله بلوال እናንተ አላህ ብትደግፉ ከሆነ አላህ የሚያግዛችሁ። አላህ ማልትደግፉ ከሆነ አላህ ኺዚ የምታረጉ ከሆነ ግን ማን ነው የሚረዳችሁ ነው አላህ ይላል። ማን ይረዳናል? በቃ አላህ ብቻ ነው የሚመርዳት የሚችለው። ማንም ሊረዳን አይችልም። ወላ ሐኪሞች ወላ ኤክስፐርቶች ወላ ምናምን እነሱም እኮ በአላህ ሰበብ ወስደው ነው እንጂ ምን يعني وما اتيت من العلم الا قليلا الله سبحانه وتعالى بلوال علم እኮ ይህን ሁሉ درسን የدرسን ብለው ዓለም የሚበጠብጡት ያሉ እነዚህ አዋቂዎች ተብለው እኮ እነሱም እኮ ብዙ ዒልም የላቸው። وما اتيت من العلم الا قليلا بلوال الله سبحانه وتعالى ትንሽ ናቸው በዒልም የተሰጣ ማናቀው ነገር ማአት ነገር አለ እና ለአላህ አላህ ነው የሚያቆ ብለን بنሰጠው ብዙ እንጠቀም ነበር። ስለዚህ الله سبحانه وتعالى يلنا المن يلنا في مقام الهجرة دمو والذين هاجروا في الله من بعد ما ظلموا لنبوئنهم في الدنيا حسنة ولا أجر الآخرة أكبر لو كانوا يعلمون الذين صبروا وعلى ربهم يتوكلون النزي سووك النزي اللهم يوداتكم مالتنا هجرة يدرقوا بهلهم نقر ود الله يتتقوا مالتنا بعد ما ظلموا ظلم سيمت أتشو مالتنا لنبوي أنهم الله سبحانه وتعالى بلوال بروميس قبتوال في الدنيا حسنة الدنيا لي حسنة الله يمسات أتشو وحسنة ولا أجر الآخرة أكبر يا أخيرا أجر دمهم يتأبك أتشو يا يبلت أنا موثقهم سلزي ولا أجر الآخرة أكبر لو كانوا يعلمون الذين صبروا صبر يادرقوا سووك وعلى ربهم يتوكلون الله سبحانه وتعالى وكيل ما درق مالتنا توكل مالت من دنو هو صدق اعتماد القلب على الله عز وجل في استجلاب المنافع ودفع المضار من أمور الدنيا والآخرة والاعتقاد بأنه لا يعطي ولا يمنع ولا يضر ولا ينفع سواه سبحانه وتعالى. وقيل هو انطراح القلب بين يدي الرب كانطراح الميت بين يدي المغسل يقلبه كيف يشاء. من مالتنا من مالتنو يهن توكل مالت يهن توكل مالت من دنو صدق اعتماد القلب لباتشم بمولو با الله قاس الناس كامت او مالتنو الله نو ميقودان الله نو ميتأكمن الله نو خير ميامتا الله نو شر ميامتا الله نو ميردان يهن هلو ودا الله من نارقو مالتنو اكزاكتلي اندامان نو اهون اندسو سيموت مالتنو سيموت من دنو جنازة سيتات ابن يارقال يا يموتسو تقاوم مادرق يتشلال እጅ ወደ ላይ ማረግ ይችላል? እግር ወደ ላይ ማረግ ይችላል? አይችልም። خلاص አለቀ። ህይወት የለውም። ያሚም ተቅሲል ሚገሩ የሚያጥበው ሰው እንደፈለገ ይገላብጣዋል። አሁን እንደሱ አይነት ልባችን ወደ አላህ ማጠጋት ማለት ነው። በቃ በሙሉ ልባችን ወደ አላህ በቃ ማድረግ ማለት ነው። አንተ አላህ የፈለከ አድርጎ ህይወታችን በመታመጣው ደግሞ እኛ አልহামዱሊላህ አምነን ተቀብለናል። አልহামዱሊላህ አላ ኩል ሐል ብለናል። ومن يتق الله يجعل له مخرجا دالنو مالتنو سلازي بزي الله متوكل فإذا عزمت فتوكل على الله إن الله يحب المتوكلين إن يهون نقر مادرك فلق اندومو الله سبحانه وتعالى وكيلاتشن اندومو ماسك أمت أهلبن هلوم نقر سنارك وعقلها وتوكل بلوار الرسول صلى الله عليه وسلم يفلق يمتع مفرات يلبنم سكزي زدرس يعني فزع فجع مقبات يلبنن بهوتاتشن ولذلك فإذا عزمت فتوكل على الله إن الله يحب المتوكلين الله هو كل ميارقات شو يودات شو ومن يتوكل على الله فهو حسبه سورة الطلاق الله دمو لسو وكيل يادرقو دمو حسبه ما نالن إني ما نالن يالا أنت كالن مالتنو إني يالا أنت ما نالن. قال عمرو بن قيس ثلاث آيات من كتاب الله اكتفيت بهن جميع الخلائق من بلوال عمرو بن قيس بزين جرسالن
من بلوال مسلاتهم جمري آية بلوال من بلوال وإن يمسسك الله بضر فلا كاشف له إلا هو وإن يريدك بخير فلا راد لفضله سورة يونس آية 107 تملساتشو تفسيرو أنببوت بزي آيات إني إني بقى من ليلة نجر مياس كأنك إني يلم بلوال إيه عمر بن قيس ميبال إيه مجمري آية هو التانية آية دمو ما يفتح الله للناس من رحمة فلا ممسك لها ولا ممسك فلا مرسل لها وما عفوا لها وما يمسك فلا مرسل له من بعده وهو العزيز الحكيم فاطر آية هلت مالتنا الله سبحانه وتعالى ما يفتح الله للناس أنت الله كودده الله هل من نجر كادر رجل لك كفت له ما نمسو ليك أمو يتشل سمه لي أطفا يتشلال من ما رجي يتشلال اندزي لي يتشلال جن الله كامت أو ما نما يكلك لهم الله بيتشاي وددن الله كوددن من يارجنا سو سلزي اندس بلون عليهن آية مالتنا بسورة فاطر سوستني آية دمو من عليه وما من دابة في الأرض إلا على الله رزقها ويعلم مستقرها ومستودعها كل في كتاب مبين سبحان الله النزي آياتوش لني بكينا تشو بلو عليه سلفي مالتنا ويهي عمر بن قيس ميبال أقوال السلف كالنزي عند سلفوش ندسو على النزي آياتوش كاك أرهو يبك أنيال كمان نمسو ما يتندم ما يتأقى عندم ما يتأبك بقى الله سبحانه وتعالى اجندو هوني سلم ياك مالتنا تسفارة قالو زنبية من دنو هاتف تفي ببالال بتقرنيا زنبية ببشتا يالهون نققر تناقرين دارهون كطرق تناقركو فمن الله سبحانه وتعالى وتوفيقه الله سلو وفق جنو طرق تناقركو دمو كاني كراسي حتياتنا كسيطانو أسأل الله سبحانه وتعالى أن يغفرني ويرحمني ونسأل الله سبحانه وتعالى أن يتقبل منا ومنكم صالح أعمالنا وأخر دعوانا الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته أدرى شير له اللهم سواء درقلي مكنياتو بزو سواء لم يقباهن له اللهم من دمي درس أدرقلي بارك الله فيكم وجزاكم الله خير والسلام عليكم ورحمة الله وبركاته.